هاجر ستتجفر أمارو زمتا أني على أمي بلوتا ساكو يرترو وندمي سايا سافور كدميهن يازمو لأمارو نسان التمساري تيوانكو ألفن ولتا أني يمان كفلن يفتر جتا سويت أبكك بنقرأ كل يا مرافانو عندنت بارتم أزل أمارا ليوهيل يا مشاكي جنيال إشكاو النفتن بحيارة ساعتوس يا باتا چنن يا من اللي كن بيتمن قسم الركب اللبن تجمران تقلينا كتاتر لديل وطيت يعني يا باتو چاچن رستي هنون عرات كيلون سنو كتاتر يعني ان سوا سونا بدل وسرات ناكبرا لن مالتنا فانو دمو راندن دايهون امتا وقصو ويفا لاتشو بطلا يوطا لما خفافل امتا سبو خالاتشو كدر جتاتشو خزار جمرو وا اجاتشون كالانساتشو امامن انساق لاتشو هلن دي يسكرسو ግባችን የሚሆነው ትላንት ምግብ በልቶ እንኳን ባግባቡ ጁን ማይታጠብ ልብሱ ላይ የሚጠርግ ኃይል ደጀን ሆኖ ነው ስናበላው ስናጠጣው መንገድ ስንመራው አይዞ ብለን አብረን ስንዋደቀ የነበረ ኃይል አርማውን ቀይሮ አሁን ወንድሞቻችን ላይ በተለያዩ አቅጣጫ ጥቃት ከፍቷል እኛም ጋር ለመምጣት እየተንቀሳቀሰ ነው ትግሉ ተጀምሯል ትግሉን አከታተር لديل وطيت يعني يا باتو چاچن رستي هنون مدينة چن برارا عرات كيلون سنو قطاتر يعني ان سوا سونا بدل وسرات ناكبرا لن مالتنا چلا مالتنا عمسا قنا نو امارو سمتا اني على ام كمي دلو تنساكو اترا واندمي حاجر ستتجفر امارو سمتا أني على أمي بلوتا ساكو يرترو وندمي سايا سافور كدميهن يازمو لأمارو نسان التمساري تيوانكو ألفن ولتا أني يمان كفلن يفتر جتا سويت أبكك بنقرأ كل يا مرافانو عندنت بارتم أزل أمارا ليوهيل يا مشاكي جنيال يا من دنو بقندر يلو ودزا ودو قندر فانو اندي قبا بورلو يلو ودو ولو اندي قبا شو أوست يلو ودو شو اندي كاتت وجامن بتا مساسا اندي كاتت كزا وحالا فشكا ونفتن بحيارة ساعت وست يا باتا چنن يا من اللي كن بيتا من قسط مرة كبا اللب يا مران ليوهيل يا مران فانو يا مران حزب جغن حزب مانم قال لا لامبرك كاو اي چلم داغماوي ማነው አብይ ዳግማዊ ማነው ዳግማዊ ሳትናኤል ነውሱ ዳግማዊ ግራ ያፍነድ አ ማንንም እኛ ማንንም አይወክለንም ብልጽግና የሚባለው እኛን አይወክለንም ለምን እኛን የሚወክለን አማራና ኢትዮጵያ ብቻ ነው በብልጽግና ወንድሞቻችን እንደምታውቁት ነው ምን ይሻውም ፖሊሱም ከእንግዲህ ወዲያ በቃ ይብሏል ለይ ኃይሉም በቃ ይብሏል አስተዳዳሪውም በቃ ይብሏል ስለዚህ እኛን አርዶ በተናጠል አመራራችንን ለማረድ ህዝባችንን ለማረድ ነው ከነገ ጀምሮ ከዛሬ ጀምሮ ተመርቀናል መሳሪያን በሻለቃ በሻለቃ አሰልጣኞች አዋጊዎች ብዙ ጀግኖች አሉ ተደራጃለህ እዛው አለበት ቦታ እዛው ላይ ያዘው መሳሪያና ሬሽኑንም ተተኳሽኑንም እንቀበለዋለን እናቀዋለን ትናንትና ሲዋጋ ከግን ታጋ ሲዋጋ እናቀዋለን እንቀበለዋለን አሁንም የመልክት ቀጥታ አራክሎ እንዲገባ ነው እንፈልገው ሸዋ ታሪከኛ ነው ሸዋ ያማራ ማጠንጠኛው አማራ እንዲያሸንፍ ተወደደም ተጠላም ሸዋ ላይ ነው መሰረት ያለበት ሸዋ ካልተደራጀ ሸዋ ካልታጠቀ ሸዋ ገስግሶ ካልተነሳ ማንኛውም አማራ ቢታገል ማሸነፍ አይችልም ስለዚህ ወንድሞቻችን ከወሉ ጨርሰዋል ጎንደርም ጨርሰዋል ጎጃምም ጨርሰዋል የኛን ፍሽካ ብቻ ብቻ ነው የሚጠብቁት አ ባራቱን ማዘን ያለው የኛን ፍሽካ ነው የሚጠብቁት ከእንግዲህ ወዲያ እኛ ለማንም አንበረከክም ታጠቅ አንድሁን እናቶቻችን ጎበዝ ተደፍረው ወለጋ ላይ እኮ ማርያምን ከእንግዲህ ወዲያ ወላሂ አማራ አልሆንም ማርያምን አማራ አልሆንም እየተባሉ ታረዱ እኮ ጎበዝ ታረዱ ምን እንደብቃለን
እነሱኮ ስትራቴጂ ሰርተው ሲንቀሳቀሱ ነበር። ወለጋ በአማራ ክልል ያለውን ግማሹን አርድን ግማሹን አፈራቅለን በመጀመሪያ ያንን ጨርስ ከዛ በኋላ ተክልሉ ላይ ነፃ ካደረግን በኋላ አጠቃላይ አማራን ባንድ ወገን እንገጥመዋለን ነው። አፍሪካንም እናንበረከካለን እንኳን አይደለም ጋላ አፍሪካንም እናንበረከካለን። በግልጽነት ነው ምላችሁ የትራንትን የተሰውት የወደቁት አጽማቸው እንዳይወቅሰን ጀግናነን ይያል ፋኖ ይያል ትናንትና የተሰው እናስቻለው ደሴ እናሳምነው ጽጌ አይረስምቱን እነሞላ ራያ ላይ እነ መሐመድ አረክፋል የነኛን ስም እንዳናጠረሽው ፋኖ ነን ይያል በቁጭ ብለን ፋኖ ደሞ ወራንድ እንዳይሆን እምታወቁ ሰው ይካላችሁ በተለያየ ቦታ ለመከፋፈል እምታስቡ ካላችሁ ከድርጅታችሁ ከዛሬ ጀምሮ ዋ እጃችሁን ካላነሳችሁ እማሙን እንሰቅላችኋለን እንደ ኢየሱስ ክርስቶስ ፋኖ አንድ ነው እንሰቅላችኋለን። ስለዚህ አማራ ከዛሬ ጀምሮ ተመርቋል። በራያ ሆኖ ወንድሞቻችንም ይመረቁ አባላቶች ነበሩ። ይሄው መንገዱ ቲሸርታቸው ስላልገባ ሳይመረቁ ቀርተዋል። እነዛም ተመራቂ አባላቶች እንኳን ወንድሞቻችን ደስ አላችሁ ብለዋል። ደውለው ነው እንኳን እናንተ ተመረቃችሁልን ብለዋል። ስለዚህ ግባ ያባተን የተደበቀ መሳሪያ አንሳ ፋኖ ተወቅቶ ይሞታል። ወይወለህ ሽንት ቤት ለምትደበቀው እኛ አንድ ሞት ነው የምንሞተው። ወይወለህ እዛ አመዝጊያ ስር ተደብቀህ አንተ ሚስትህን ለሰው መስጠት ትችላለህ እንዴ? ሚስት እኮ ለሰው አይሰጥም። አብይ አህመድ እኮ ይሄን መሳሪያ አንጦ እያለ ነው። ይሄ እኮ ለአማራ ሚስት ነው፣ በቃ ሚስትህ ማለት ነው መሳሪያ። ስለዚህ እኛ እንኳን መሳሪያችንን እንደውም አባቶቻችን ሲናገሩት የነበረው ቃሉ ደርሷል፣ የምናሸንፍበት ቃሉ ደርሷል። አንቀዥቅዥወታል፣ ሰውየው አርፍ ያልቀመጥም ብሏል። አንቀዥቅዥወታል፣ አይናቸው ሰሰተ፣ ጋሎቹ ሰሰተ አይናቸው። በቃ አማራን ጨርሰን ካላጠፈኑ መቀመጥ አንችልም አሉ። ከነገ እንደውም አማራ ካለቀ በኋላ አፍሪካ ዓለም ሁሉ ኬንያ ነው የሚለው ነገ ደግሞ ዓለም በሞላ ኬንያ የኛ ነው ዓለም በሞላ የኛ ነው የሚሉት እነኚህ ሰዎች በጊዜ መጥፋት አለባቸው፣ በጊዜ መጥፋት አለባቸው። ስለዚህ ተዘጋጅ፣ ለውጊያ ለመሞት ተዘጋጅ። ለመሞት የተዘጋጀ ማሸነፍ ይችላል። ለመሞት የተዘጋጀ መማረክ ይችላል። እንማርካለን፣ እንታጠቃለን። ያልታጠቀ ትታጠቃለህ። በአንድ ቀን እኛ በአንድ ቀን አዲስ አበባ ነው የምንገባው። ስለዚህ ሁላችንም እጅ ለእጅ እንያያዝ። ኢትዮጵያን አፍርሶ የራሱን ሀገር መመስረት የሚፈልግ ኃይል እንዳለ እየታወቀ ያ ኃይል ነው የአማራ ኃይሎችን በፍጥነት እንዲፈርሱ እንዲበታተኑ ትጥቅ እንዲፈቱ እያደረገ ያለው። ስለዚህ የዚህ ኃይል ፍላጎት አማራው ነው ሊገዳደረኝ የሚችለው። በአዲስ አበባ ጉዳይ ሀገር መሰርታለሁ ብዬም ስነሳ የሚገዳደረኝ አማራ ነው፣ የአማራን ኃይሎች የታጠቀውን በሙሉ አጠፋለሁ በሚል ነው የተነሳውና ይህንን ነገር ስለገባን ነው እኛ ትጥቃችንን ያልጣል ነው። በራያም በወልቃይትም ጉዳይ አማራ በቦታው ላይ ቢኖርም ህጋዊ እውቅና አልተሰጠም፣ አዙሮ ለመስጠትም የታሰበ ነገር አለ። ህዝቡ እንዳይታገል እያደረጉት ነው። ህዝቡ መታገል ይችላል፣ ማሸነፍ ይችላል፣ መተኮስ ይችላል፣ መብቱን ማስከበር ይችላል። ስሪቱ ነው ከአያት ቅድመ አያቶቹ ይዞት የመጣ ነው። ከራሱ አልፎ ሌሎችንም ነፃ ማውጣት የሚችል ህዝብ ነው የአማራ ህዝብ። አፍሪካን ነፃ ያወጣ ነው የአማራ ህዝብ። ይህንን ህዝብ ታግለው ማታገል ስላልቻሉ ለባርነት አሳልፈው ሰጥተውታል። ያለው ነባራዊ ሁኔታ ይሄ ነው። ኮሚሽነሮች እገሌ ብዬ ስማችሁን አልጠራችሁም። ህወሓት ሲጠቀምባችሁ ኑሮ አሁንም ደግሞ ሌላ ተረኛ ሊጠቀምባችሁ ለወንድሞቻችሁን ቁማችሁ የምታስበሉ ነገ የአማራ ህዝብ ይፋረዳችኋል፣ መሬትም ይፋረዳችኋል። በሚዲያ ስታደነቁር የነበርክ በየቦታው ስትሰለጥን የነበርክ የምርትና ግርዱ መለያ ጊዜ ነው። እኛ አገርን ለማፍረስ ሳይሆን አገርን ለማዳን ነው። የመጣውን መሪ ሁሉ አሸረገርን፣ አጨበጨብነ፣ ተቀበልነ። ከመታረዳችን ከመሰቃየታችን ከድህነታችን ያወጣን ነገር የለም። ስለዚህ ሁልህ የታጠቅ ያልታጠቅ ቆንጨራህንም ገጀራህንም ይዘህ ነግሬሃለሁ ደጋግሜ፣ ፋኖ ነኝ ስትል ኑረህ በዚህ ጊዜ እንግዲህ ህዝብህን ነፃ ማታወጣ ለህዝብህም ማትሞት ፋኖ ከዚህ በኋላ አባቶቻችንን ስም እንዳታነሳ። ያ ነው ያ ነው
I'm not going to be able to do it.